በጣም ይገርማል። አሁን ከለንደን እየመጣ ያለው በጣም አስደንጋጭ ነው። ኦነግ ሸኔ የሚባለው እንግዲህ የኢትዮጵያ ሰንደቅ ዓላማ በማውረድ እንግዲህ የኦነግ ሸኔ ባንዲራ ሰቅለዋል። በጣም የሚገርም ነው። ወደት እየሄድ እንደሆን አሁንም እየተከታተልን ያለ ነው። በጣም ይገርማል። ዳውን ዳውን ነፍጠኛ ነው። ዳውን ዳውን እንግዲህ የምንሰማው በጣም የሚገርም ነው። ዳውን ዳውን ነው እያሉ ያሉት። አሁንም ዳውን ዳውን ነፍጠኛ ነው። መከረኛ ነፍጠኛ ነው። አሁንም ይኸው እንደምታዩት ነው ያላችሁት። እንግዲህ አምባሳደሮችም በብዛት አሁን እነዚህ ዲፕሎማቶች ፈረንሳይም፣ ዴንማርክ የተለያዩ ያሉት የካድ እንደሆኑ እየሰማ ያለው። አሁን ምንድን ነው ይሄ ነገር? ወዴት ነው የሚሄደው? የኢትዮጵያ መንግስት ምን እንደሚያደርግ በጣም አስገራሚ ነው። አሁን ለንደን ኤምባሲ ለንደን ያለው የኢትዮጵያ ኤምባሲ ሙሉ ለሙሉ ተቋጥረውታል። ባንዲራ ብቻ አይደለም ሁሉም ነገር እንግዲህ እዛ ያለው ታሪካዊ የኢትዮጵያ ንብረት በሙሉ ያጠፋሉ። የተለመደው ከዚህ በፊት በጣም ነው የሚገርመው፣ ምን እየተካሄደ እንደሆነ በጣም ይገርማል። እንግዲህ ከለንደን እንግዲህ አለባቸው አሁን ደው እያገናኛ መሀል እንዲገባ አደርገዋለሁ። ግን ወዴት እየተካሄደ እንደሆነ በጣም ያስደነግጣል። በጣም መጨረሻችን የት እንደሆነ ማመን ያቅታል። ምንድን ነው መጨረሻቸው? ራሱ በጣም ያመን ነው የሚያክደው። እንግዲህ ዳውን ዳውን ወያኔ ሲባል ነበር። መስመር ቢዚ ነው ያለው። በጣም ያስደነግጣል። የት እንደተካሄ ወዴት እየሄድ እንደሆነ ራሱ ማመን ነው የሚከብደው። ሰላም አለበይ። በጣም ይገርማል ምን አይነት አካሄድ እንደሆነ። ወዴት ነው መጨረሻው? በጣም ይገርማሉ። በቃ አሁን ይሄ ነው እየተካሄደ ያለው። ምንድን ነው መጨረሻቸው እንኳን አያውቁትም። በቃ ይሄን ውረድ ይሄን ውረድ ነው፣ ሁሉም ወርዷል። እንግዲህ ማን እንደሚወድላቸው ምን ማወቅ ያቀር። እንግዲህ ዳውን ዳውን ወያኔ ሲሉ ነበር። ጠቅላይ ሚኒስትሩም እንግዲህ ኦሮሚያን እያስተዳደረ ያለው ኦሮሚያን የገዛ አሁን ምንድን ነው ፍላጎታቸው ራሱ ኦነግ ሸኔ ምንም ግልጽ የሆነ መልእክት የለም። በቃ ህወሓት ይዘውራቸዋል። የብሔርተኞች አካሄድ ራሱ በጣም ያሰጋል። መጨረሻቸው ምን እንደሆነ ማወቅ አልቻልንም። የእነሱ ትልቁ አሁን ነፍጠኛ አውት ኦፍ ኦሮሚያ እያሉ ናቸው ያሉት። ነፍጠኛ የት እንደሚወጣ እናያለን። እንግዲህ ማን እንደሆነ ነፍጠኛም እንኳን ግልጽ የሆነ ነገር የለም። ፖሊስ ከአቅሙ በላይ እንደሆነ ነው የምናየው ያለ ነው። በጣም ይገርማል። የኦነግ ባንዲራ እንግዲህ እንደተሰቀለ ተመልከቱት። እዛው ላይ ሰቅለውታል። ወዲህ ኢትዮጵያ ኤምባሲ ላይ ተሰቅሏል የኦነግ ባንዲራ። ምንም ማድረግ አይቻልም። እንግዲህ ፖሊሶችም ከአቅማቸው በላይ ይሆናል። ምክንያቱም ኢትዮጵያዊ የምንባለው ሁላችንም አያገባንም በሚል ይሆናል። እርስ በርሱ ቤቱ ቁጭ ብሏል። ትናንትናም ተነግሮቷል። የኢትዮጵያን ኮሚኒቲ ትናንትና ማታም ተወያይተንበታል። እንግዲህ ፖሊሶች እየተናገሩ ያሉት ኢትዮጵያዊ ነኝ የሚል ወገን እዛ መገኘት እንዳለበት ተናግረው ነበር። ምክንያቱም ያ ኤምባሲ መጠበቅ ያለበት ዋናው ኢትዮጵያዊ ነው፣ ትውልድ ኢትዮጵያዊና ኢትዮጵያዋን እዛ ካለለ ያ ማለት እንግዲህ ያ ኤምባሲ የኦነግ ሸኔ ኤምባሲ ሊሆን ነው ማለት ነው። ምክንያቱም ኢትዮጵያዋን እዛ እንድንገኝ ጥሪ ያሳልፈዋል። ፖሊሶች ብቻቸው ምንም ማድረግ አይችሉም። እንግዲህ የምታዩት ይህን ነው። የኦነግ ሸኔ እንዳለ ጠቅለው በግብፅና በህወሓቶች ናቸው እየተዘወሩ ያሉት። እንዳለ ጠቅለው እዛ ነው ያሉት። ተመልከተው ባንዲራው እንግዲህ የኦነግ ሸኔ ነው የተሰቀለው። በጣም የሚገርም ነው። ወዴት እንደምንሄድ ያሳ እንግዲህ በየቤታችን ነው ቀጣይ የእነሱ ጉዞ ምን እንደሚሆን። ፖሊሶች እንደምታያቸው ናቸው። ከአቅማቸው በላይ ፖሊሶች እዛ ተደርድረዋል። ምንም ማድረግ አይቻልም። ጩኸት ነው በቃ፣ እንዲሁ እንደምታዩት ነው። ምንም የሚናገሩት ነገር እንኳን አያውቅም። የመጨረሻ የሚናገሩት ነፍጠኛ ነው እንግዲህ
ነፍጠኛ አውቶ ፎረም ያላሉ ነፍጠኛ ዳውን ዳውን ያሉ ኤምባሲ ወይንም ኢትዮጵያን ያስተዳደረ ያለ እንኳን በነሱ እንግዲህ ነፍጠኛ ነው የሚሉት ዶክተር አብይን በተለያዩ ጊዜ እንደምንሰማው ዶክተር አብይን እንግዲህ አማራ አድርገውታል። እንግዲህ ሁሉንም አማራ ነው በነሱ ኢትዮጵያው ያለ በሙሉ አማራ ነው ኢትዮጵያው ያለ ህዝብ በሙሉ አማራ ነው ነፍጠኛ ነው ይሄ ነው የመጨረሻቸው። በጣም የሚገርም ነው። አሁን ኢትዮጵያዊ ምንድነው ማድረግ ያለብን? በህብረት ነው እንግዲህ ማስቆም ያለብን እነዚህን ከፖሊስ ጋር በመሆን ትላንትና ወደ 12 የሚሆኑ እንዲያዘተ ቢደረጉም እንኳን አሁንም ይሄው ነው ከፖሊስ ጋር ነው ትግሉ። እንደምታዩት ጩኸት ነው ራሱ። ምንም እኮ ማስተላለፍ የሚፈልጉት መልእክት ራሱ የለም። በቃ ጩኸትና ጩኸት ብቻ ነው። ያቱኩኒ ቢሊሶብነ ቢየናማቲስ ኦሮሞና ኩማዶየቲ ቢየከሰቲስ ኦሮሞ የተኙም አሉ። ተመልከቱ፣ መሬት ላይ ተኝተዋል። እንግዲህ እዛም ምንጣፍ አድርገዋል፣ ሰንብተዋል። ነግረናል፣ አራት ቀን እንዳደረጉ ነው። ምንጣፍ አድርገው እዛ የተኙም ስላሉ ነው እንግዲህ የምናሳየው። አሲትሌ በኩንደቱን ደለገማለክኒ ጆሌ ቀባጅረኒ ጆሌ ቶክቶክ ቀባጅረኒ ኦፊሰር ሶሪ ኦፊሰር ሶሪ this is media ተመልከቱ። ኢኳሊቲ ነው ዲሞክራሲ። አሁን ግልጽ የሆነ ነው ያለው። ጥያቄው ምን እንደሆነ እንኳን በጣም ይገርማል። አሁን ምን እንደተደረገ እንደሆነ ስታስቡት የመጨረሻው ግባቸው እንግዲህ ምን እንደሆነ ሊገባን አይችልም። ኢትዮጵያ ባንዴራ አውርደዋል። እንግዲህ የኦነግ ሸኔ ሰቅለዋል። እንግዲህ ኤምባሲውን ሙሉ ለሙሉ ተቋጥረውታል። መጨረሻው ምንድነው? መልስ የሌለው ጩኸት ነው ያለው። አሁን እዚህ ላይ የለንደን ኮሚኒቲ አስተባባሪዎች እንግዲህ እስኪ አስገባቸውና ከነሱ እንሰማለን። ባይ ዘ ወይ አሁን ዋናው ችግሩ የለንደን ኤምባሲ አምባሳደር እና ምክትል አምባሳደሩ ለንደን የሉም፣ አገር ቤት እንደሄዱ ነው የሚነገረው። ወይ ስብሰባ ውስጥ ገብተዋል ማለት ነው፣ ምንም ማድረግ አይቻልም። ወይ ደግሞ ሌላ ችግር አጋጥሞባቸው ይሆናል። ምክንያቱም እንደምታዩት ነው እዛ አካባቢ የታየ ሁሉ በለው ደፍትረው ነው እዛ ነው ያሉት። እንግዲህ በላይቭ ነበር አሁን ከነሱ ለማግኘት ጥረት እያደረግን ያለ ነው። በጣም አስደንጋጭ ነው አሁን እየሄደ ያለው። ምንድን ነው የመጨረሻ ግባቸው? ራሱ የሚያውቁት አይመስለኝም ሳስበው። በቃ ይኸው ነው፣ ተመሳሳይ ነው። ከትናንትና ጀምሮ አይተነዋል ተከታታይ። ኤምባሲው ባዶ ነው ያለው። አምባሳደሩ እና ምክትል አምባሳደሩ አገር ቤት እንዲሄዱ ናቸው እየሰማን ያለ ነው። ኤምባሲው ያሉት ዲፕሎማቶች ምንም ማድረግ አይችሉ፣ ምክንያቱም ከአቅማቸው በላይ እንደሆነ ነው እነሱም ትናንትና ሲናገሩ የነበሩት። ከአቅማቸው በላይ ባይሆንም ጥቂት እንኳን የማይባሉ ባይሆንም የነበሩ ናቸው፣ የህወሓት ቅጥቅረኛ የነበሩ ናቸው። ኤምባሲው አልጸዳም፣ ሌላ ይቅር ኤምባሲው አልጸዳም። ምክንያቱም እዛ የነበሩት ነባሮች ናቸው፣ ህወሓት ያስቀመጣቸው የህወሓት ቅጥረኞች ናቸው፣ በብዛት የሚታወቁት ናቸው። ለዛ ነው ኤምባሲውም ሆን ብለው በጀርባው ራሱ እንኳን መግቢያው በር ከፍተውላቸው እንዲገቡም ትልቅ ስራ ሰርተዋል። ያ ምንድን ነው የሚያሳየው? እዛ ያሉ ዲፕሎማቶች እዛ ያሉ እንግዲህ ሀገር ይጠብቃሉ ተብለው የተሰጡ ሰው ዲፕሎማቶች ዋናዎቹ ሆኖ ነው እየተገኙ ያሉት። ምክንያቱም የህወሓት ራሱ የራሱ የነበሩ ናቸው፣ አዳዲስ ዲፕሎማቶች አልመጡልንም። ለዚህ ነው ትልቁ ተጠያቂ የለንደን። አሁን ይሄ ትልቁ ለዚህ የተዳረገ ያለው የዲፕሎማቶች አለመቀየር፣ አዳዲስ አምባሳደሮች አለመምጣት ምክንያት ነው አሁን ተጠያቂዎች። ይሄ ለዚህ ነው አሁን ዋናው ተጠያቂ የዶክተር አብይ መንግስት ነው። ምክንያቱም የህወሓትን ተንኮል የህወሓትን የሽብር ሴራ እያወቀ ነባሮች የህወሓት እነዚህ የህወሓት ቅጥረኞች ህወሓት የራሱ ቡድኖች የአንድ አካባቢ ቡድኖች እዛ ነበሩ እስካሁን። እነዚህ ቡድኖች ናቸው እንግዲህ ከኦነግ ሸኔን እያስተባበሩ በገንዘብ በሁሉም ነገር። በጣም የሚገርመው አራት ቀን እዛ ተኝተው አራት ቀን ሙሉ ምግብ ሲያመላልሱ የነበሩት እነዚህ የህወሓት ሰዎች ናቸው። በዚህ ዲፕሎማት ናቸው ይባላሉ፣ በዚህ ምግብ ያመላልሳሉ። ይህን ያህል ነው ሀገሪቱ አዘቅት ውስጥ እየገባች ያለችው። እንግዲህ የዶክተር አብይ መንግስት ይህንን በቀጥታ ማስተካከል ነው ያለበት። እዛ ያሉ ዲፕሎማቶች አምባሳደር ተብዬዎች ሙሉ ለሙሉ ማጽዳት አለበት።
ምክንያቱም የሥርዓት ለውጥ እስከሆነ ድረስ ሁሉም ነገር መለወጥ አለባቸው። የህዋት ቅጥረኞች ብትፈቀው ህዋት ነው ወዴትም ይሻሽ አይደለም። ሲፈጠር ምን ሲሰሩ ነበር ትናንትና? ለዚህም ነው አሁንም አንድ ዲፕሎማቶች ነው ተመታ ምናም ትናንት ሲናገሩ ነበር። ማን ማን ነው የሚመታው የሚል ነው ህዝቡ መልስ የሰጠው። አስተባባሪዎች ራሳቸው ማን ነው የሚመታቸው እነዚህ ሰዎች? ለዚህ ነው አሁን ትልቁ ጥራት። ምክንያቱም በጀርባው እንዲገቡ ቁልፍ ሰጥተዋቸዋል። ያንን ያህል እየሰሩ ላሉ ማን ነው ቁልፍ የሚሰጣቸው? በጀርባው መግቢያውስ ማን ያውቀዋል? ዲፕሎማቶቹ ካላሳዩ በስተቀር ማንም ይሄን አያውቀውም። አሁንም እዚህ የለንደን ትልቁ ችግር ያለው የኤምባሲው ዋናዎቹ እዛው የሚሰሩ የዲፕሎማቶች ሰዎች ናቸው። ሁሉም አብዛኞቹ ማለት ይቻላል እነዛ የህዋት ሰዎች ናቸው። እንግዲህ የህዋት ቅጥረኞች ናቸው። ኢቭን ባይዘው የለንደን ኤምባሲ ትግርኛ እንጂ ሌላ ቋንቋ አልነበረም ከዚህ በፊት። ይህ የታወቀ ነው። እንግዲህ እኔ ትግራይ ተወላጅ ነኝ፣ እውነት ነው ይዘን መታገል ያለብን። ህዋት የትግራይን ህዝብ አይወክልም። ህዋት ትግርኛ ተናጋሪ የአንድ ግለሰቦች የስብሃት ነጋ ከአንድ ጎጥ የተደራጁ የአድዋ ቡድኖች ናቸው። ብዙ ጊዜ ስንናገረው የነበር ነው። እንግዲህ በትግራይ ህዝብ ስም የሚያጭበረብሩ እነዚህ አሸባሪዎች መጽዳት አለባቸው። አንድ ቋንቋ ስለተናገርክ ትግሬ መሆን የምትችልበት መንገድ የለም። ለዚህ ነው አሁን የምንናገረው። እስኪ ስልክ እየተደወለ ነው። ሰላም አለቤ፣ እንዴት ነው? ሰላም ሰላም፣ ደህና ነው ይመለስ? ደህና ነኝ። እንግዲህ እያየነው ነው ባንዲራው የኢትዮጵያ ሰንደቅ ዓላማ እንደወረደ። እስኪ ሙሉውን እስኪ አንተ እዛው ስላለህ እስኪ መልእክት አስተላልፍልን። በጣም ያሳዝናል መለስ። የሚያሳዝነው ነገር ቢኖር የኢትዮጵያ ሰንደቅ ዓላማን ከፖሊሶች ቁጥጥር በሆነ ውጪ አሁን የኦነግ ሸኔና የህወሓት አባላቶች በመተባበር የኢትዮጵያን ሰንደቅ ዓላማ አውርደው የኦነግን ምልክት ሰቅለው ነው የሚገኙት። ውስጥም ያሉ ዲፕሎማቶች እንዳይገቡ በፖሊስ ታዘዋል። የተወሰኑ ብቻ ገብተው ነበረ ለደህንነታቸው ጥበቃ ሲባል። ስለዚህ በአሁኑ ሰዓት በጣም በሚያሳዝን ሁኔታ ኢትዮጵያ ተደፍራለች። ኢትዮጵያ ዛሬ እንድትዋረድ የሆነበት ቀን ነው ማለት ይቻላል። ልጆቿ በለንደን ከመቶ ሺህ በላይ ያለ ኢትዮጵያ ቁጭ ብሎ እነ ግለሰቦች ብቻ በሚያደርጉት የእርስ በርስ ግንኙነት ብቻ ማንም የሚያስተባብር ጠፍቶ በአሁኑ ሰዓት በሚያሳዝን ሁኔታ ሰንደቅ ዓላማ ወርዷል ማለት ይቻላል። እና ለንደን ያለው ኮሚኒቲ ምን እንደነካው እስካሁን ድረስ የማውቀው ነገር የለም በበኩሌ። አዎ እኔ አሁን በላይቭ እየተከታተልኩ ነው። እዛው ሰዎች ልከውልኛል። ኦልሬዲ የኦነግ ምልክት ሰቅለውታል። የኢትዮጵያን ሰንደቅ ዓላማ ወርደዋል። እንግዲህ የኢትዮጵያ ሰንደቅ ዓላማ ለረጅም ዓመት ክብር ያለውና እዛ ኤምባሲ የነበረ ነው። አሁን ግን እንደምናየው አውርደውታል። ወዴት ነው መጨረሻው? ምንድን ነው ጥያቄያቸውስ? ይሄ ሰንደቅ ዓላማ ዋጋ የተከፈለበት ነው። ይሄ ሰንደቅ ዓላማ ይዘው አባቶቻችን በዱር በገደል የሞቱበትና ለነፃነታቸው ክብር የሰጡን ውርስ ነው። የኛ የኢትዮጵያኖች የአባቶቻችን ቅርስና ውርሳችንን ነው። ይሄን ሰንደቅ ዓላማ እነ አብዲሳ አጋ በሮም ባንዲራ ላይ ይዘውት የተንከራተቱት ነው። ይህን ሰንደቅ ዓላማ እነ ዘርአይ ደረስ በ12 ጥይት ተደብድበው የወደቁ የሞቱበት ነው። ይህን ሰንደቅ ዓላማ የእኛ አባቶች በአድዋ ዘመቻ ላይ ድል አድርገው ነፃነታቸውን ሲመሰርቱ ያውለበልቡት የነበረው ሰንደቅ ዓላማ ነው። ይህን ሰንደቅ ዓላማ ክብር በማሳጣት አውርደው ኢትዮጵያዊ ያልሆኑ የኦሮሞ ጽንፈኞችና የህወሓት አባላቶች በጋራ ሆነው የፈጸሙት ወንጀል ነው። በሕግ ሊያስጠይቅ የሚችል ነው። የእንግሊዝ ፖሊስ ደግሞ ይህንን ባለማስከበሩ ራሱን ሊያስጠይቀው የሚችል ነገር ነው። ለንደን ያለው ኮሚኒቲም ደግሞ ህሌናውን እያንዳንዱ ኢትዮጵያዊ ህሌናውን እየጠየቀ የህሌና ነፃነት ሊያጣ የሚችልበት አጋጣሚ ነው። እጅግ በጣም የሚያሳዝን ድፍረት ነው። እጅግ በጣም የሚያሳዝን ሁኔታ ነው። ይህንን በተመለከተ ምንም ለማለት በእውነት በጣም አቅም ነው የሚያንስህ። ይህንን አይተህ እንቅልፍ በተኛት አይደለም፣ ምንም ነገር የሚያሰኝ አይደለም። አስቸኳይ የሆነ የኢትዮጵያ መንግስት
ከእንግሊዝ መንግስት ጋር ተነጋግሮ የኢትዮጵያን ክብር እንዲያስመልሰው ለሰከንድ መውለብለብ የለበትም ያ ነገር በሰከንድ ወራደ ኢትዮጵያ ልጆች ቢሆኑ ኑሮ በትክክል ይሰቅሉት ነበር መልሰው ግን የለም ለንደን ላይ የለም አዎ እኔ አሁን የምጠይቀው የኮሚኒቲው ችግር ባይ ነኝ ኮሚኒቲው ጥሪውን ማስተላለፍ ነበረበት ለንደን ላይ እንግዲህ ብዙ ሚዲያዎች አሉ አትሊስት በዛ ሚዲያዎች ቢያስተላልፉና ወይም ለኛ ቢነግሩን እስካሁን ለዚህ አይደረግም ባይ ነኝና እኔ እንዲያውም አሁን ዘላለም እዚህ ላይ ተጠያቂዎች ነው ማረጋቸው ምክንያቱም ማአት ወጣት እንዳለን እናውቃለን ከዚህ ፊት አይተናል ባለፈው ወር ላይ የነበረው ኢትዮጵያዊነት ስሜት ለንደን ላይ የታየው ባንድ ምንም እንደዛን ያህል እንኳን ጥሪ አልተላለፈለትም ያን ያ ታሪካዊ ህዝባችን ለምን በጥሪ አይተላለፈም ምንድነው ዝምታው ወይ ይሄን በተመለከተ እኔ ምንም ማለት አልፈልግም ማንንም መውቀስም አልችልም ማንንም መናገርም አልችልም ምክንያቱም ይሄ እዚህ ለንደን ውስጥ ጠንካራ የሆነ ኮሚኒቲ የለም በአጠቃላይ የለም አራት ነጥብ ስለዚህ ይሄንን ነገር ማስተባበር ቢቻል ኖሮ ገና እነሱ ሁለት እና ሶስት ቀን ባልሞላቸው ጊዜ ውስጥ ማስተባበር ይቻል ነበር አሁን ወደዚያ መወቃቀስ የምንደርስበት ደረጃ ሳይሆን ኢትዮጵያን አሁን ክብሯን ለማስመለስ እያንዳንዱ ኢትዮጵያዊ ምን ማድረግ አለበት ነው ምን ማድረግ አለበት ነው እያንዳንዱ ኢትዮጵያዊ መነሳት አለበት እያንዳንዱ ኢትዮጵያዊ ይሄንን ድፍረት ይሄንን ሁኔታ ሄዶ መጮህ መቻል አለበት እና መንግስት በአስቸኳይ የሰቀሉትን ፖሊስ እነሱ ሲሰቅሉ ዝም ብሎ ማየት የለበትም አውርዶ መጣል አለበት ያንድ ሀገር ሰንደቅ ዓላማ ያንድ ብሔራዊ ክብር ያላት ሀገር ሰንደቅ ዓላማ በዩናይትድ ኔሽን የሚታወቅ ሰንደቅ ዓላማ አውርዶ ሲጥሉት ፖሊሶቹ ዝም ማለታቸው ሌላ ከበስተጀርባ እየተሰራ ያለ ነገር አለ እንግሊዞች ሁሉ ጊዜ የራሳቸው አሽከር የሆነ መንግስት እስካልተቀመጠ ጊዜ ድረስ ኢትዮጵያን ሊደግፉ አይችሉም በትክክል ከዛ ነው ለነገርም ይችላል እና የኢትዮጵያ መንግስት ደግሞ የማንንም አሽከር ለመሆን ፈቃደኛ ባለመሆኑ የተነሳ እንግሊዞቹ ይሄን ነገር ውሳኔ ቢወስኑ ኖሮ እስካሁን ድረስ እነዚህም ሰዎች እዛ ውስጥ ይሄን ያክል ቀን ይሄን ያክል ወንጀል ሊፈጽሙ አይችሉም ነበር ትናንትም ፖሊሶቹ ራሳቸው ስለተደበደቡ ነው እነዚያን 12 ሰዎች ያሰሩት እንጂ በምንም አይነት ሁኔታ እንትን ሊያረጋቸው አልቻሉም ልጆቹ ስርዓት የሌላቸው ናቸው ትናንትኛ እዚያ በነበርንበት ወቅት መኪናችንን ሁሉ ለመስበር ትልቅ ትንቅንቅ አድርገው ነበረ ሆኖም ግን ያው ምንም ማድረግ ባለመቻላቸው ከህግ በላይ ሊሆኑ ባለመቻላቸው ነው እኛ ከዚያ የወጣ ነው በጣም በሚያሳዝን ሁኔታ ነው ያለው እኔ እርግጠኛ ነኝ እዚያም ውስጥ ያሉት ኢትዮጵያውያን ወንድሞቻችን ናቸው ዲፕሎማቶቹ በእነሱም ላይ እየተሰራ ያለው ማሳቀቅ ብቻ ሳይሆን ለሚደርስባቸው አደጋም በሙሉ ዋስትና ሊወስድ የሚችል ማንም ኃይል የለም በመሰላል እንኳን ወጣ የማትበትን ሰንደቅ ዓላማ አውርደው መሬት ላይ ሲጥሉት ፖሊስ ዝም የሚል ከሆነ እንደገና እነሱ አውርደው የሰቀሉትን አውርዶ መጣል ሲገባው ፖሊስ ዝም ማለቱና እንዲው ለበለብ ማድረጉ ሌላ ተልኮ ሌላ የሆነ እኛ የማናውቀውና ያልደረስንበት ሚስጥር አለ ማለት ይችላል እና ይሄንን እያንዳንዱ ኢትዮጵያዊ እንዲገነዘበው ያስፈልጋል ሀገሬን የሚል ኢትዮጵያዊ ካለ ወገኔን የሚል ኢትዮጵያዊ ካለ ሰንደቅ ዓላማዬን የሚል ኢትዮጵያዊ ካለ መነሳት አለበት ቆርጦ ተባብሮ ተደዋውሎ መነሳትና እዛ ቦታ ላይ መሄድ መቻል አለበት በጣም ጥሩ አዎ ትክክል ነው አሁን ምስ ነው ምንለው አሁን ለሚቀጥሉት ግን የግድ ማድረግ አለብን ልክ እንደ ዲሲ አይነት ግብረ ኃይል መቋቋም አለበት ሀገሩን የሚጠብቅ ኤምባሲውን የሚጠብቅ ይህ በጣም ብዙ ኢትዮጵያውያን እኮ የሚያደራጀን እንዳጠን አይተናል ባለፈውም አሁን ማደራጀን ይህ መስራት እንዳለብን ነው የሚታየን ምክንያቱም ዲሲ በተከታታይ የምናየው ነው እንኳን ሊያስደፍሩ ወደዛ ምን ያህል እንደማያስጠጉ ጥቂቶች እንኳን ራስ ተራርጠው ያንን ህዝብ እንኳን ምን ያህል እንደሚያስጨንቁ የምናውቀው ነውና እኔ አሁን የምለው እንደ ዲዲሲ ግብረ ኃይል ቢቋቋም በጣም ትልቅ ውጤታማ እንሆናለን ባይነኝና ከሱ መማር አለብን ባይነኝ እኔ በቦክሬ ያለፈው አልፏል አሁን ስላለፈው ነገር መቆጨት አንችልም አሁንም ከዛሬ ጀምሮ መደረግ ያለባቸው ነገሮች አሁኑኑ አስቸኳይ እርምጃ መወሰድ አለበት ይሄንን የሚሰሙ ኢትዮጵያውያን በሙሉ
ተደዋውለው ተጠራርተው መነሳት መቻል አለባቸው። ሁላችንም እዛ ቦታ ላይ መሄድ መቻል አለብን። ኢትዮጵያ ተደፍራ ቤቱ የሚያድር የሚውል ኢትዮጵያዊ ካለ በእውነት እጅግ አሳፋሪ ነው፣ እጅግ አሳዛኝ ነው፣ በጣም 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 የሚያሳፍር ነው። እና ሁሉም ሰው መጀመሪያ ሀገር ስትኖር ነው፣ መጀመሪያ ኢትዮጵያ ስትኖር ነው። አሁን ላይመስለን ይችላል ይሄ የተነሳው ውዥንብር ዝም ብሎ የተነሳ ነገር አይደለም። ኢትዮጵያ ውስጥ መከላከል አልቻሉም። አሁን የኢትዮጵያ ጠላቶች በመንግስት ቁጥጥር ስር ወድቀዋል። ስለዚህ አሁን እያደረጉ ያሉት በአጠቃላይ በውጩ ዓለም የሚደረግ የገጽታ ወረራ ነው፣ የኢትዮጵያን ገጽታ ማጥፋት ነው። ኢትዮጵያ የምትባለውን ሀገር በዘረኞች በመጥፎ አመለካከት ባላቸው ኢትዮጵያን በሚጠሉ መንግስታቶች እና በኢትዮጵያ ጠላቶች ላይ በጋራ በማስተባበር እና በመተባበር የተነሱበት ወቅት በመሆኑ እያንዳንዱ ኢትዮጵያዊ ዝም ብሎ እንደ ቀልድ ሊመለከተው አይገባም። ትናንትና ዲፕሎማት ደበደቡ፣ ዛሬ ባንዲራ አወረዱ፣ ነገ ደግሞ ኤምባሲው ምን ሊያደርጉት እንደሚችል መተንበይ አይቻልም። ትክክል ነው። አዎ ሊቋጠሩት እንደሚችሉ ምንም ማስረጃ የለንም። ምንም መረጋገጫ የለንም። ከዚህ በኋላ አንድ ነገር ከሆነ በኋላ መቆጨት አያስፈልግም። በትክክል ከመሆኑ በፊት መወሰን መቻል አለብን። ገብተዋል። ትክክል። መወሰን ያለብን ማድረግ የምንችል ከሆነ ማድረግ ነው። እዚህ ቁጭ ብለን ሻሸመኔ እንዲያረጉ እያልን እናቅራራለን። ሻሸመኔ ኢትዮጵያን እንዲያቃጠሉን ለንደን ሲቪላይዝድ በሆነ ሀገር ላይ ተቀምጠን ይሄን ድርጊት ሲያደርጉ ኖ ብለን ማውገዝ አልቻልም እኛ። ስለዚህ ይሄ በጣም የሚያሳዝን ነው። ይሄ በጣም የሚያሳፍር ነው። የፖለቲካ መከፋፈሉን የተለያየ ሀሳብ ያላቸው የተለያየ አጀንዳ ያላቸው ኢትዮጵያኖች ሊኖሩ ይችላሉ፣ ግን ኢትዮጵያ ስትኖር ነው መመለስ የሚቻለው። ዝም ብለው አይደለም እነዚህ ሰዎች የጀመሩት። ትናንት ሐውልቱን አፈረሱ፣ ዝም ተባሉ። ባንዲራውን ቀጥለው አወረዱ፣ አቃጠሉ፣ ዝም ተባሉ። እንደገና ዲፕሎማት መደብደብ ጀመሩ፣ ዝም ተባሉ። አሁን ደግሞ ጭራሽ ኤምባሲው ላይ ያለውን ባንዲራ አውርደው የራሳቸውን ሰቀሉ። አሁንም ዝም ሊባሉ ነው? ነገ ደግሞ ኤምባሲውን ሄደው ይቆጣጠሩታል ወይንም አደጋ ይደርሱበታል? ምንድን ነው የሚደረገው? ምንድነው ለንደን ያለው ኮሚኒቲ ምንድነው ያለው ኢትዮጵያዊ ነኝ የሚል ዝም ብሎ በስሜት ብቻ ነው እንደ ኢትዮጵያዊነት በፍላጎት ብቻ ነው እንደ ኢትዮጵያዊነት? ኢትዮጵያዊነት እኮ ሌላ ራሱን የቻለ እኮ ትርጉም ያለው ሚስጥር ነው እኮ። ስለዚህ ዋጋ ለሚከፈልበት ዋጋ መክፈል ነው። አንዱን ክፍል እያገለሉ አንዱን ክፍል እየተሰባሰቡ በቲፎዞ የሚሆን ፖለቲካ የለም፣ በቲፎዞ የሚሆን ኢትዮጵያዊነት የለም። በጋራ ነው፣ እጅ ለእጅ ተያይዞ ነው መነሳት ያለበት። እና በዲፎዞ የሚሰራ ነገር ሁሉ ሁልጊዜ ዋጋ የሌለው ነው፣ ዝቅ ነው፣ ወደ ታች ነው እየወረድን እየወደቅን ያለ ነው። ለኢትዮጵያ ጉዳይ ግን በክፉም በደግም ተሳስቦ በጋራ መነሳት ያስፈልጋል። እኔ አሁን የመጨረሻ የምሬቴን ነው የምነግርህ፣ የመጨረሻ በቃ። ሰሞኑን 3 ቀን 4 ቀን በሙሉ በዚህ ጉዳይ ላይ ሲጮህ ነው የዋልኩት እና አሁን የመጨረሻ ነው እየተናገርኩ ያለሁት። ያደክማል። አዎ በጣም እውነት ለመናገር በሀገርህ ጉዳይ ለምንድን ነው ወጣቱ ተስፋ የሚቆርጠው? በጣም በጣም ይገርመኛል። አሁን ኮሚቴዎች መጠበቅ የለብንም፣ ሁላችንም ኢትዮጵያውያን ወደዛ መዝመት ነው ያለብን። ይሄ ነው የምናስተላልፈው እኛ። አሁን ልክ ነህ። ምንም በመጀመሪያ ደረጃ ኮሚቴ የሚባልም ነገር የለም፣ ይህም የተደረገም ነገር የለም። መደረግ ያለበት እያንዳንዱ ሰው ተደዋውሎ ተነስቶ መሄድ አለበት። እነሱ ለጥፋት ተነሳስተው ይህን ድርጊት ሲያደርጉ እኛ ኢትዮጵያ እንወዳለን የምንል ሰዎች፣ አገራችን እንጠብቃለን እንፈልጋለን የምንል ሰዎች ግን እንዲህ አይነት ደባ ሲፈጸም በየቤታችን ተኝተን እንዲያደርጉት እኮ ባንዲራው እንዲሆነ እኮ ምናምን እንዲሆነ እኮ እየተባለ የዙም ስብሰባና የትርምስ እንትን ትርጉም የለውም፣ ዋጋ የለውም። ዋጋ ያለው ፕራክቲካሊ በተግባር ማድረግ ነው። በትክክል ነው። አመሰግናለሁ። አለባቸው አዲስ መረጃዎች ሲኖሩ ደውለን እንግዲህ ለህዝብ እናስተላልፋለን። አመሰግናለሁ አሁን በድጋሜ። እሺ፣ እግዜር ይስጥልኝ። እሺ፣ እግዜር ይስጥልኝ። አመሰግናለሁ። አሁንም እየሰማችሁት እንዳላችሁት ይሄን ነው እንግዲህ የኢትዮጵያ ኤምባሲ ለንደን የሚገኘው በኦነግ ሸኔ እንግዲህ ተወሯል። እንግዲህ ትናንትናም
ዲፕሎማት ተደብድቧል። የዛሬ አንድ ወርም እንደምታስተውሉት የቀደማዊ ነገስት የኃይለ ስላሴ እንግሊዞች የሰሩትን ሐውልት አፍርሰዋል። አሁን ዛሬ ደግሞ ኤምባሲውን ባንዴራውን ሰንደቅ ዓላማችን አውርደዋል። የኦነግ ሸኔ ምልክት ሰቅለዋል። መጨረሻው ምንድነው የሚለው እንግዲህ ያ ክብር ያለው ኤምባሲያችን የኦነግ ሸኔ ኤምባሲ ሊያረጉት እንደሚችሉ ምን መረጋገጫ የለንም። ይህ የሆነ ያለው የኢትዮጵያውያን ዝምታ ነው። አሁን ኢትዮጵያውያን መጀመሪያ ሀገርና ድን ኢትዮጵያውያን አሁን ሰዓት በስደት ላይ እርስ በርስ ተከፋፍለናል። ምክንያቱም እከሌ ፈታ እከሌ ነው በሚል ነው አሁን ተወጥረን ያለ ነው። መጀመሪያ ሀገር ይቅደም፣ ሀገርን አስቀድም፣ ወገንን አስቀድም። ምክንያቱም ከሀገር በላይ ማንም የለም፣ ከኢትዮጵያ በላይ ማንም የለም። ኢትዮጵያ ስትኖር ነው የምትወደው የምትደግፈው የፓርቲም ይሁን የሆነም አመራር የምታመልከው መኖር የሚችለው። ኢትዮጵያ ስትኖር ነው አንተ የምትኖረው። ሀገር ሲኖር ነው እምነት የሚኖርህ። ሀገር ሲኖር ነው ሁሉም ነገር የሚኖር። ሀገር ይቅደም። መንግስታችን ላይ ነው አሁን እኮ ዲፕሎማቶች ላይ ኤምባሲዎች ላይ በተለያዩ በተደረገ ቁጥር ሀገራችን ነው የተንቆሻሸች ያለችው፣ ሀገርህ ነው እየረከሰች ያለችው። አንተ በግለሰብ እርስ በርስ እንበላለን፣ እከሌ ይፈታ እከሌ ይፈታ። ይፈታ አይደለም አሁን ጥያቄው። ህግ ለሁሉም እኩል እንዲዳኝ ወደ ህግ እድል እንስጣቸው። ያድ ከመሆን በፊት ግን ሀገር እናድን። ሀገር ሲኖር ነው እከሌ ይፈታ እከሌ ይኑርልን የምንለው። አሁንም ኢትዮጵያውያን እርስ በርስ ከምንበላላ፣ እርስ በርስ በብሔርተኞች በጎጠኞች ተለያይተን መንግስታችንን ከምናዳክም በአንድነት እንቁም ነው የምንለው። ኢትዮጵያዊነት ይበልጣል። ዘረኝነት ጥንብ ቆሻሻ ነው። ኢትዮጵያ ካለች ነው ሁላችንም መኖርን የምንችለው። ኢትዮጵያ ካለች ነው እምነት የሚኖርልህ። ኢትዮጵያ ካለች ነው የምትከበረው። ሀገር ሲኖር ነው የምትከበረው። እንግዲህ ሀገር ከሌለህ ግለሰቦች ብቻ ካመለክ ምን ይሆንልሃል? የትም አንደርስም። በግለሰቦች አምልኮች እንውጣ። ስለ ሀገርና ስለ አንድነት ስለ ኢትዮጵያዊነት እናስብ። እንግዲህ ኢትዮጵያዊነትን ካልደገፍን ብሔርተኝነት፣ ጎጠኝነት ኋላ ዋጋ እንደሚያስከፍለን ለረጅም ዓመት አይተነዋል። የህወሓት አጀንዳ ተከታይ ከመሆን የትም አንደርስም። እኔ የትግራይ ተወላጅ ነኝ። በብሔርም በቋንቋም የዶክተር ደብረጽዮን ህወሓት ይቀርበኛል። ያ አይደለም እኔ የዶክተር አብይ ኢትዮጵያዊነት ይበልጥብኛል ብዬ የቆምኩበት። ለዚህ ነው የዶክተር አብይ ኢትዮጵያዊነት ለሁላችንም ይበልጥብናል። ሀገር እናድን፣ ኢትዮጵያ እናድን ነው መልእክታችን። አሁንም በለንደን አካባቢ የምትገኙ ኢትዮጵያውያን በሙሉ ይህን መልእክታችን ያይታችኋል። እየታየ ያለው ይህ ነው። ሀገር አድን ጥሪ ተሰላልፏችኋል። ሁላችንም በዛው አካባቢ የምንገኝ ወደዛው በመሄድ ሀገራችንን ኤምባሲያችን እናድን። አመሰግናለሁ። ኢትዮጵያዊነት ከዘር በላይ ነው።